ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን ሰንብታችኋል? እነሆ ሳምንታዊው ፕሮግራማችን ተጀምሯል። እንደሚታወቀው እንግዲህ ትኩረት በተሰኘው ፕሮግራማችን በተለይም ደግሞ ኤችአይቪ ላይ ትኩረት አድርገን የተለያዩ መሰናዶችን ወደ እናንተ እናደርሳለን። እናንተም በእነዚህ ፕሮግራሞቻችን በተለይም ኤችአይቪን በተመለከተ የተለያዩ ግንዛቤዎችና ትምህርቶችን ታገኙበታላችሁ ብለን ተስፋ እናደርጋለን። ለዛሬ ደግሞ ወደ እናንተ የምናደርሰው የሁለት እናቶችን የህይወት ተሞክሮ ነው። እነዚህ እናቶች ኤችአይቪ በደማቸው አለ፣ ነገር ግን ልጆቻቸውን አሳድገዋል። ከዚህ በተጨማሪ ደግሞ በተለይም ደግሞ በደማቸው ለሚገኙ የማህበረሰብ ክፍሎች ደግሞ በርካታ ትምህርቶችን እንዲሁም ደግሞ በተለያዩ ቦታዎች ደግሞ የምክር አገልግሎትና የእነሱን ልምድ እያካፈሉ በርካቶች ጠንካራ ሆነው ህይወታቸውን እንዲቀጥሉ አስችለዋል። የእነዚህን የህይወት ጉዞ ምን እንደሚመስል ወደ እናንተ እናደርሳለን። እናንተም አብራችሁ እንድትሆኑ ደግሞ በአክብሮት ምጋብዘው እኔ ራይል ሙላት ነኝ። እስከ መጨረሻው አብራችሁን ሆኑ። አመሰግናለሁ እንግዶቼ፣ እንግዳ ስለሆናችሁ ጊዜያችሁን ስለሰጣችሁ ልምዳችሁን ስለምታካፍሉ እጅግ አድርጌ አመሰግናለሁ። እንዴት ነበረ ኤች አይ ቪ እንዳለብሽ ለመጀመሪያ ጊዜ ያወቅሽበትን መንገድ እስኪ ከሱን ጀምር። 98 ይመስለኛል እና 98 ዓመተ ምህረት ላይ ባለቤቴ በጣም ታመመ። እሱ ታሞ እኔን ደብቆ መድኃኒት ይወስድ ነበረ። በእርግጥ እኔ ነኝ እንጂ ያላወቅኩት፣ ያው በግዢ ነበረ የሚወስደው መድኃኒት እያዋጡለት ጓደኞቹ እንትን እያሉ እየገዙለት ነበረ የሚወስደው። እና የምንድን ነው መድኃኒት የምትወስደው በምለው ሰዓት የቲቪ መድኃኒት ነው ይለኛል። እና አንድ አመት አካባቢ ከወሰደ በኋላ እኔ አራስ ቤት ነኝ፣ በኋላ ሰክሮ መጥቶ ኤች አይ ቪ እንዳለበት ተናገረ። ድንገት ነው የነገረሽ? ድንገት ነው የነገረኝ፣ በመጠጥ ተገፋፍቶ ማለት ነው የነገረኝ። እንዴት ነበር? በምን ስሜት ተቀበልሽው? በጣም ይከብዳል፣ በዛ ላይ አራስ ነሽ። ድንገታዊ የሆኑ ስሜቶቻችን ተቆጣጥረን ወደ ልጅሽ መመለሱ በወቅቱ የነበረሽ ስሜት ምን ይመስል ነበር? እስኪ አስታውሽ። ረጅም አመት ነው በእርግጥ ወደኋላ ነው የምወስድሽ። በጣም ከባድ ነው፣ ለእኔ ከባድ ነው። ምክንያቱም አራስ ስትሆኝ ያው ልጅ ያለበት የለበትም ብለሽ የምታስቢያቸው ነገሮች አሉ። በወቅቱ ግን ምንም ስላልነበረ ያው ትጨነቂያለሽ እንደ ማንኛውም እናት። እኔ ከራሴ ይልቅ ለልጄ ነበር ያሰብኩት። ምክንያቱም አንድ ልጅ ፖዘቲቭ በሚሆንበት ሰዓት የሚከፈለውን ዋጋ ምናልባት እንደ እኔ አይነት እናቶች ያውቁት ይሆናል። ከባድ ነበረ። በጣም ተጎድቻለሁ። እንደ ራስም ብዙ ራሴን እንትን ብዬ አልንከባከብም። ያለ ሁኔታ ብስጭትም ይሁን አላቅም። እሱም ራሱን በጣም ጥሎ በቃ እኔን ከመደብደብና እኔን ከማጎሳቆል ውጪ ምንም እንትን የሚለው ነገር የለም። ያ ሁሉ ተስፋ መቁረጥ ይመስለኛል። እና በቃ ያለው ነገር ከባድ በጣም። ያው እናቶች ሁሉ መልካም ነገር ነው ለልጆቻቸው የሚመኙት እነሱ ያልኖሩትን ህይወት ልጆቻቸው እንዲኖሩ የተሻለ ህይወት እንዲገጥማቸው ስለሚያስቡ እንደ ማንኛውም እናት ስለ አንቺ ጤንነት ሳይሆን ስለ ልጅሽ ጤንነት ነው በሰዓቱ ሊያስጨንቅሽ የሚችለው። የልጆችሽ ጤንነት በምን ሁኔታ ላይ እንደሚገኝ ለልጆችሽ ካንቺ የነበረው በደም አማካኝነት እንዳይተላለፍ ብለሽ ከፍተኛ ስጋት ውስጥ እንደምትሆኝ ይታወቃል። እና በኋላ እንዴት ነው ወደ ህይወትሽ የተመለስሽው? በድንገት ነገረሽ፣ ከዛ በኋላ እንዴት ሆንሽ? ያው በዛን ሰዓት አራስ የነበረው ልጅ ያው ፖዘቲቭ ነበረ። እኔም ብዙ አንድ አመት ከስድስት ወር አካባቢ መመርመር ስላለበት ያንንም ጊዜ ያልደረሰ ሰባት ወር አካባቢ ላይ ሞተብኝ እና ከባድ ነበረ። ያ ጊዜ ለእኔ ከባድ ነው እና ከዛ ሁለቱ ነጻ ናቸው። አራተኛ ልጅ በኋላ ነው የወለድኩት፣ ነጻ ልጅ ነው የወለድኩት። ወደ አንቺ ልምጣ እናቴ፣ እንዴት ነበር? አንቺስ በምን ሁኔታ ነበር በደምሽ እንደሚገኝ ያወቅሽው? እስኪ ወደ ኋላ እንሂድና ለሌሎቹ ትምህርት እንዲሆን እናንተ፣ ምክንያቱም ረዥም አመት ማህበረሰቡን አገልግላችኋል፣ በጣም እናንተ ጠንካራ ሆናችሁ ሌሎቹ እንዲጠነክሩ ስላደረጋችሁ፣ እንዴት ነበር በሰዓቱ የነበረሽ? በምን ሁኔታ ነበር ያወቅሽው? በጣም ጥሩ። እኔ ራሴን በማውቅበት ሰዓት አገር ውስጥ አልነበርኩኝም፣ አረብ ሀገር ነበር የነበርኩትና በጣም ፈታኝ የሆነ ሰዓት ነው ራሴን ያወቅኩበት ሰዓት። ያወቅኩትም የመኖሪያ ፍቃድ ለማሰራት በኤምባሲ በኩል ፓስፖርት ተሰብስቦ እንዲሰራልን ከተፈቀደ በኋላ ምርመራ ማድረግ አለባችሁ ተባለ።
ለምርመራው ሲሄድ ተመልሰሽ ነይ ያሉኝ ውጤቴን አነገሩኝ። ከዛ ተመልሰሽ ነይ ሲሉኝ እኔ ምንም አልተጠራጠርኩም ይሄ ነገር ይኖርብኛል ብዬ። በቀጠሩኝ ሰዓት ተመልሼ በመሄድ ጊዜ ፖሊስ ተዘጋጅቶ በቃ እንደ ወንጀለኛ ወደ እስር ቤት ለሄድ ሌላ ማረጋጋጫ ለማድረግ ወደ ደም ባንክ ይዘውኝ ሄዱ። ደም ባንክ ይዘውኝ ሄደው ሙሉ ቀን ይፈጅ ነበርና ጠዋት ይሄድን እስከ ማታ ድረስ ውጤቱን ለማወቅ እዛዋልን። ውጤቱ ተመሳሳይ ነው። ከዛ በኋላ በቁጥጥር ስር ዋልኩኝ እንደ ወንጀለኛ። መቼ ነበር ጊዜ? 1990 በዛን ሰዓት ነው። በወቅቱ ደግሞ የአመት ያልሞላው ልጅ ነበረኝ። አሁን በህይወት የለም። አራስ ነው። አመት አልሞላውም። ባለቤት የታሞ ተኝቷል። ከዛ በቃ ወደ እስር ቤት ነው የምናስገባሽ አንቺ ብለው በሚሉኝ ሰዓት በጣም ጭንቅ ነው የዋጠኝ። ምክንያቱም አራስ ልጅ ቤት አለ፣ ባለቤት የታሟል። እንዴት ሆኜ ነው እነዚህን ሰዎች ትቼ እስር ቤት የምገባው የሚለው ጭንቀት ስለነበረብኝ መጨረሻ ላይ በጣም ተለማምጬና ለምኜ ወደ ኢትዮጵያ ኤምባሲ ይዘውኝ እንዲሄዱ አደረኩኝ። ኢትዮጵያ ኤምባሲ ሲወስዱኝ የባለቤቴ መታመም ያውቁ ነበርና አቅርቡ ባላችሁን ሰዓት እናቀርባታለን፣ አሁን ግን ልቀቋትና ወደ ቤቷ ትሄድ ብለው እነሱ ለመኑልኝ ማለት ነው። በዛን ሰዓት እነሱ ሲለምኗቸው በፍጹም ብለው ሲከራከሩ ግድ የለም በእኛ ኃላፊነት ልቀቋት፣ ከሳምንትም ከሁለት ሳምንትም በኋላ አቅርቡ ካላችሁን እናቀርባታለን አሉ። እንደተባለውም ለቀቁኝና ወደ ቤት ሄድኩኝ። ኤችአይቪ ስላለብሽ ብቻ ነው ያሁን ሊሆን ይችላል? አዎ፣ ያው አረብ ሀገር ላይ ብዙ ግንዛቤውም የለ እና በወቅቱ እኔ ልጆቼ ይኖርባቸዋል የሚል ግምት የለኝም። ለባለቤቴ ብቻ ነው። እሱም እንደ ወንጀለኛ ተፈላጊ ስለሆነ ነው ቤት ወስደው እሱንም በቁጥጥር ስር ለማዋል ነበር ፍላጎታቸው። ያው ኤምባሲው ግን ኃላፊነቱን ወስዶ እኔ እንድለቀቅ አደረገኝና ቤት ሄድኩኝ። ከጋብቻ በፊትም ተመርምረናል፣ ግን ከዛ በፊት የነበሩ ሁኔታዎች ናቸው እኔን ለዛ ነገር ያጋለጠኝ። የመኪና አደጋ ደርሶብኝ ነበር። በዛን ጊዜ የመደፈርም ሁኔታ ተከስቶ ነበርና ከዛ በኋላ ነው በባዶነት ሲሰማኝ ወደ ትዳር የገባሁት። እኔም በወቅቱ ረጅም ዲስታንስ አልነበረውም የመኪና አደጋ የደረሰበትና ለጋብቻ ራሴን እንትን ስል ማለት ነው። እና ስንመረመር ነጻ ነው የተባለ ያው ተጋባን። የመጀመሪያ ልጄን ወልጄ ሁለተኛው ልጄን አራስ ሆኜ ነው እንግዲህ ውጤቱ የታወቀው ማለት ነው። በዛን ጊዜ ያው በጣም ከባድ ነው። በዛ በባዕድ ሀገር ማንም በሚያገልሽ እና እንደ ወንጀለኛ በምትቆጠሪበት ሁኔታ ይህንን ማወቅ በጣም ከባድ ነበረ። ነገር ግን ባለቤቴ የኔን ውጤት ማመንም አልቻለም። የውሸት ነው፣ ከሀገር ሊያስወጡን ስለፈለጉ ነው እንጂ አይደለም የሚል ነበር። እሱ ሲመረመር ነጻ፣ እኔ ድጋሚ ስመረመር ፖዘቲቭ። ያው በዛው ለአንድ ወር ጊዜ ሰጡኝ እኔ ከሀገር እንደወጣ ልጆችን ይዤ ወደ ሀገር ገባሁ ማለት ነው። በእርግጠኝነት እናት ለልጇ የተለየ ጥንቃቄ ታደርጋለች ብዬ አስባለሁ። እና በምን መንገድ ትጠነቀቂ ነበር ከአንቺ ወደ እነሱ ቫይረሱ እንዳይተላለፍ? አዎ፣ ከስምንት ዓመት በላይ ስለሆኑ ማለት ከእኔም ሆነ ከሌላው ሰው እራሳቸው መጠበቅ እንዳለባቸው ነግራቸዋለሁ። አሁን ለምሳሌ በጋራ የሚጠቀሙ ነገሮች መጠቀም እንደሌለባቸው፣ ምክንያቱም ያው ትምህርት የተማሩ ልጆች ስለሆኑ እየተማሩ ያሉ ልጆች ስለሆኑ እዛ ጋር ያለው ነገር ምን እንደሚከሰት አይታወቅም። እነሱን ባስመረምራቸውም የእነሱ ውጤት ነገ ምን እንደሚሆን አላቅም። ለሌላው ሰው መጠንቀቅ ስላለብኝ ያለውን ነገር ግንዛቤ እሰጣቸዋለሁ ለልጆቼ እና ያለውን ነገር የጥርስ ብሩሽ የራሳቸውን እነዚህ ስለታማ የሆኑ ነገር የራሳቸውን እንዲጠቀሙ አድርጋለሁ። ከሰዎች ደግሞ አሁን ለምሳሌ የሆነ አንድ ሰው ባፎ የነካውን ነገር መንካት እንደሌለባቸው እያንዳንዱን ነገሮች ማድረግ ያለብኝን ነገር ማለት ግንዛቤ ስላለኝ ሳይሆን በቃ ከፍራቻ የተነሳ ልጆችን ያለ እድሜያቸው ማወቅ የሌለባቸውን ነገር እንዲያውቁ አድርጊያቸዋለሁ። ኢቨን ትምህርት ቤት ከየሆነ መስኮት መጥቶት አንዱን ልጄን ተፈንክቶ እንትናል ና ተፈነከተና አስተማሪው ልጠርግለት ስትል እያለቀሰ ነው ወደ ቤት እንዳትነኪ ብሎ ከዛን ምንድነው ለምንድነው ልጁን እንደዛ ያልሽው ምናምን ስትለኝ አይ እኔ ነኝ የከለከልኩት ለምን አይታወቅም ምን እንደሚፈጠር ያንን ስለምፈራ ነው እኔ እንደዛ ማደርገው እና ልጆችም እንደዚህ እንትን ካሉ የሰው ደም እንዳትነኩላቸዋለሁ የሆነ ነገር እንዳታደርጉላቸዋለሁ ለምን ከፍራቻ የተነሳ ነው እኔ እንደዛ ሁኜ በጣም ከባድ ማግለል ደርሶብኛል ልጆቼ
እስካሁን ድረስ ያላቸው ነገር በጣም ደስ የሚል ነው። ለምን ለሰዎች ጓደኞቻቸው ማለት ስለኔ ራሱ እንዲታወቅ አይፈልጉም፣ በፍጹም አይፈልጉም ስለኔ እንዲታወቅ እንዲላቸው ስለሱ ምን ስለ ኤችአይቪ እንዲ ሲወራ አይወዱም። ሰው ስለ ኤችአይቪ ውጭ ላይ እንዲ ሲያወራ ሸሽተው ጥለው ነው የሚገቡት። እንዴ ለምን አትጫወቱም እንዴ ምናምን ካሉ እንደዚህ እንደዚህ ይላሉ ይላሉ። ለምን ያ ነገር ፍራቻ ውስጣቸው ፈጥሮባቸዋል። እና ከባድ ነው በጣም። ግን እግዚአብሔር ይመስገን ዛሬ ነው። ስንት አመት ልጅ አለሽ አሁን? ልጆች ከአስራ ስምንት አመት ድረስ አለ። ትልቁ ልጅ 18 አመቱ ነው። ቀጥሎ 16፣ ቀጥሎ ያለው ደግሞ 8 አመት። ኢትዮጵያ ሁለት ልጆችሽን ይዘሽ መጣሽ። ህይወት በምን መልኩ ቀጠልሽ? ያው እንደመጣሁኝ ለቤተሰብም ለማንም አልገለጽኩኝም ጉዳዩ። ነገር ግን ከዛ ያው የጎረቤትም ጓደኛም የሚያስተላልፉት ሀሳብ ስለነበረ እኔ ባልናገርም እየታወቀ ነበረና ነገሩ። በምን መልኩ ታወቀ? አንቺ ካልተናገርሽ። ያው እዛ አብረውኝ ይኖሩ የነበሩት ለቤተሰቦቻቸው በስልክም በምንም ይናገራሉና በዛ ምክንያት እንዲታወቅ ሲሆን እኔ ግን ደብቄ ነበር የምኖር የነበረው። እና እንደውም በአንድ ወቅት አንድ ሰው መጥቶ በቀጥታ ነው መድኃኒት አለና የአበሻ መድኃኒት ይህን ያህል ገንዘብ ክፈይና እንትንልሻለሁ ምናምን ብሎ ሲያናግረኝ፣ ኧረ እኔ በፍጹም እኔ ኤች አይ ቪ የለብኝም ብዬ ነው ድና እያደረግኩት ማለት ነው። ያ ማለት ኢንፎርሜሽን ስለሰማ ነው ያ ሰው መጥቶ እንደዛ ቀጥታ ሊያናግረኝ የቻለው ማለት ነው። እና ለተወሰነ ጊዜ ራሴን ደብቄ ከቤተሰብም ከምንም ስኖር ጥቁር አንበሳ ክትትል ጀመርኩኝ። በዛን ዘመን ሲዲፎር ቁጥር ዝቅተኛ የሆነ ብቻ ነበረ የጸርቻ መድኃኒት የሚጀምረው። ስለዚህ ሲዲፎር ለማሰራት ራሱ በጣም ወረፋ ነው እና በወረፋ በደረሰኝ ጊዜ ሲዲፎር ሲሰራ 90 ነበረ የኔ ሲዲፎር። ከዛ መድኃኒቱን መጀመር አለብሽ አሉኝ። እና መድኃኒቱን እንዳሁኑ በደንብ ምክር ተሰጥቶ አይደለም መድኃኒቱን ሲጀመርና ከጤና ከዛ ከጥቁር አንበሳ መድኃኒቱን ይዤ ሄጄ ተስፋጎ ነበር የሄድኩት። እንዴት ነው የምወስደው ይሄን መድኃኒት እንዴት ነው የማደርገው ብዬ ለመጠየቅ ቀጥታ እዛ ሄድኩኝ። አንዲት እስቲል እስካሁን ድረስ ጓደኛሞች ናት አገኘዋት፣ ነገረችኝ እንዴት መውሰድ እንዳለብኝ። ከዛ ያን መድኃኒት ጀመርኩኝ ተደብቄ ከቤተሰብ ማለት ነው። ያው ከቤተሰብ ተደብቀሽ መድኃኒት በምትወስድ ጊዜ የሆነ ኮምፈርተብል አይሰማሽም። ከዛ መድኃኒቱ ከጀመርኩ በኋላ ከሶስት ወር በኋላ በጣም ታመምኩኝ። አልማዝ ባለጭራ፣ የተለያዩ ተጓዳኝ በሽታዎች ተከሰቱ። በጣም ታመምኩ። ትሞታለች ተብዬ ስጠበቅ በእግዚአብሔር ፈቃድ ተረፍኩኝ። ከዛ ከተረፍኩኝ በኋላ ግን በምኖርበት አካባቢ በቀበሌ ኤች አይ ቪ ዴስክ ሄድኩኝና ራሴን አሳወቅኩኝ ማለት ነው። ከዛ በኋላ ምንድን ነው የምትፈልጊው ነገር ምንድን ነው? ምን ልናደርግልሽ ትፈልጊያለሽ አሉኝ። ቦሌ ክፍለ ከተማ ኤስአይኤም የሚባል ድርጅት ሲሰራ ነበረ፣ ጥቁር አንበሳ ፊት ለፊት ያለው ማለት ነው። ከዛ ምንድን ነው የምትፈልጊው ምን እንዳናደርግልሽ ትፈልጊያለሽ ሲሉኝ፣ እኔ ስራ ውይበት የምገባው ስራ ነው የምፈልገው አልኳቸው። ልክ ያን ባናገሩኝ በሳምንቱ ጠርተው በዚህ ስራ ላይ አሁን በምሰራው ሙያ ላይ እንድሳተፍ አደረጉኝ ማለት ነው። ከዛ በኋላ ነው ህይወትን በደንብ መኖር የጀመርኩት። ምክንያቱም ከዛ በፊት የነበረው ህይወቴ ልክ በእኔ ላይ ብቻ ያለ ነገር መስሎ ይታየኝ ነበረ። እኔ ብቻ የተጎዳሁኝ በዚህ ምድር ላይ ሆኜ ራሴን ቆጥር ነበረና እዛ ስራ ላይ ከዋልኩኝ በኋላ ግን በጣም በጤና ተቋም ውስጥ ያለው ችግር፣ የማህበረሰቡን ችግር እያየሁኝ በጣም ከኔም የባሱ ችግሮች እንዳሉ እያየሁኝ እየተማርኩኝ ራሴን አሳምኜ ለመኖር በቃሁኝ። በዛን ጊዜ ልጆቼን ሳስመረምር 2 ወር 3 ወር ይፈጅ ነበረ ኤች አይ ውጤት እና ዘውዲቱ ሆስፒታል ነበረ ምርመራ የሚደረገው። የመጀመሪያ ልጄን ሳስመረምራት ከሁለት ወር በኋላ ውጤት ሲደርስ ነጻ ነች ተባለ። ነጻ ከሆነች አለኝ ሐኪሙ ወደ ውጭ መላክ ትችያለሽ አለኝ። ባለኝ ጊዜ እሺ አልኩኝ እኔ። ምክንያቱም እኔ እኖራለሁ ብዬ ስላልገመትኩኝ ነው ያንን እሽታ እንትን ያልኩትና ከዛ ወረቀት ሰጠኝ። ይህን አጽፈሽ ከቀበሌ ይዘሽ ነይ ብሎ ወረቀት ሰጠኝና ያን ወረቀት ይዤ ቀበሌ ሄድኩኝ። ከዛ ምንድን ነው ሲሉኝ
በቃ እኔ መኖር ስለማልኖር ልጄን ወደ ውጭ ልልካት ስለሆነ ይሄንን ወረቀት ጨርሱና ስጡኝ ምናምን አልኳቸው። በጣም ነው ያዘነችው ያን ወረቀት የተቀበለችኝ ሴት። ይች ልጅ ነገ ሚኒስተር ልትሆን ትችላለች፣ የሀገር መሪ ልትሆን ትችላለች፣ ለምንድን ነው ከሀገር የምታስወጫት ስትለኝ፣ እኔ እኮ ስለማልኖር ስለማላሳድጋት የሚያሳድጋት አካል እንድታገኝ ብዬ ነው ስላት፣ አንቺም ትኖር ያለሽ አለችኝ። አንቺም ትኖር ያለሽ እሷን ታሳድግ ያለሽ፣ እሷ ደግሞ አትሄድም ከዚህ ሀገር አትወጣም አለችኝ። በዛን ሰዓት ይች ልጅ የሀገር መሪ ልትሆን ትችላለች፣ ሚኒስተር ልትሆን ትችላለች፣ ለምንድን ነው የምታስወጫት ብላ ስትለኝ፣ ከእሷ የበለጠ እኔ ነኝ በጣም ተጎድቼ ሳለቅስ የነበረው እና ከዛ አጽናናችኝ። ወረቀቱን እዛው ቀዳድጄ ወደዛም ሳልመለስ ቀረሁ። ልጅቷም አሁን ዩኒቨርሲቲ ጨርሳ 24 ዓመቷ ነው። በጣም ደስ ይላል። በጣም ደስ የሚለው እውነት ለእናት በተለይ ለማንኛውም እናት ልጆቿ አድገው የልጆቿን ስኬት ማየት በጣም ደስ የሚል ነገር ነው። እድለኛ ናችሁ፣ ልጆቻችሁን በአግባቡ አሳድጋችኋል። ይህ በጣም ደስ የሚል ነገር ነው እና ለልጆችሽ የምታደርጊው ጥንቃቄስ ምን ይመስል ነበረ? ልጆችሽን በምን መልኩ ነበረ ግንዛቤ ስትሰጫቸው የነበረ? እንዴት ነበር? በድብቅ ነው ራሴ ጥንቃቄ አደርግላቸው የነበረው። በተለይ የመጀመሪያ ልጅ 14 ዓመት እስከሚሞላ ድረስ በቃ የራሴን ነገር አርቄ አስቀምጣለሁኝ እንጂ እንደዚህ ነው እንደዚህ ነው አልላቸው። ከዛ 14 ዓመት ሲሞላት መንገር እንዳለብኝ ለራሴ ተሰማኝና ነገርኳት። እኔ እንደዚህ ነው የምወስደው መድኃኒት እንደዚህ ነው ብዬ ነገርኳት ማለት ነው። በምነግራት ጊዜ ለሳምንት እኔን ማየት ሁሉ እስከ እንትን በቃ ቀና ብላ ሁሉ አታየኝም፣ ብቻዋን ሆና ታለቅስ ነበረ። ክረምት ጠብቄ ነው የነገርኳት። ትምህርት ቤት ሲዘጋ ትሞትብኛለች የሚል ግምት ስላላት ለማየት ራሱ እየተሳቀቀች በጣም እንትን ትል ነበርና፣ ከዛ እኔ እኮ እስከ ዛሬ ድረስ ኖሬያለሁ፣ አሁንም እኖራለሁ፣ ቀጥላለሁ፣ ያንቺን ደስታ አያለሁ እስከ መጨረሻው፣ አይዞሽ እያልኳት እያጽናናኋት፣ በኋላ ላይ ያው ትምህርት ቤትም ስትቀላቀል ከተማሪዎች እንደ ኖርማል እያየችው ግን በኋላ መድኃኒትሽን ውሰጂ እያለች የምታስታውሰኝ እሷ ሆነች። ለእኔ ጥንቃቄ የምታደርገው እሷ ሆነች። ከዛ በኋላ ነው እንደውም በግልጽ ይሄ እናንተ መንካት የለባችሁም፣ እዚጋ መድረስ የለባችሁም እያልኩኝ ማስጠንቀቂያ መንገር የጀመርኩት። ከዛ በፊት ግን በድብቅ ራሴ ነኝ ጥንቃቄ አድርግ የነበረው እንጂ ለነሱ ብዙም እንትን አልሰጣቸውም ነበረና፣ በዛ አይነት መልኩ ያው የሁለተኛው ልጅ ግን ማለት አራት ነው የወለድኩት ጋይዝ ወይ ሁለተኛው ልጄ በአራት አመቱ ሙቶብኛል። ይሄ ውጤት እንዳልኩሽ ተመርምሮ ውጤቱ ሳይደርስ ነው፣ አልታወቀም። ኤችአይቪ ፖዘቲቭ ይሁን ምን ይሁን አልታወቀም። የሳምባ ምች ነው የተባለው። ግን አንቺ በወቅቱ አራስ ነበርሽ፣ ኤችአይቪ ያለብሽ ተባይ ልጅሽን አራስ ነበርሽ? እሱን አራስ ነበርኩኝ። ያው እሱ በአራት አመቱ ሞተ። ከዛ በኋላ ባለቤቴም ከሶስት አመት ቆይታ በኋላ ወደዚህ መጥቶ አብረን መኖር ስንጀምር ነው ሌሎች ልጆችን መውለድ የጀመርነው ማለት ነው። ከባለቤትሽ ጋር እሱ ነጻ ሆኖ አብራችሁ መኖር ቀጠላችሁ? ቀጠልን፣ ልጅ ወለድን። ከዛ በኋላ ያው ደም ግፊት ስለነበረበት እሱ ኤች አይ ቪ ነጻ ቢሆንም ከኔ ቀድሞ ነው በህይወት የለም በአሁኑ ሰዓት ማለት ነው። እና ልጆች ብቻዬን ነው ማሳደግ። ስንት ልጆች አሉሽ አሁን? አሁን ሁለት ልጆች ናቸው ያሉ፣ አንደኛው ሞቶብኛል አልኩሽ። ሁለት ልጆች አሉሽ? ሁለቱም ነጻ ናቸው? ነጻ ናቸው። የመጨረሻዋን የወለድኳት ያው በክትትል ነው። በዛን ዘመን ሲድፎርሽ ደህና ከሆነ ፕሮፍላክሲስ የሚባል በሰባት ወር የሚሰጥ ነበረ እና ነፍሰ ጡር ስትሆኝ ከእናት ወደ ልጅ እንዳይተላለፍ የሚደረግ እሱን ክትትል አድርጌ ነው የወለድኳት እና ነጻ ሆና ነው የተወለደችው። ለምሳሌ አሁን እድር ይኖራል፣ የተለያዩ ቦታ ሄዶ ሰውን መጠየቅ፣ የታመመን መጠየቅ፣ የወለደን መጠየቅ፣ የተለያየ ቦታ ላይ ሰርግ ላይ ሀዘን ላይ መገኘት ይኖራል ና በወቅቱ የነበረው ማግለል ምን ይመስል ነበር? ከአንችን ጀምር። አድኖልና ማግለል ከባድ ነው። አሁንም ባይቀርም የተወሰነ ቀንሷል ብለን እናስባለን፣ ግን አልቀረም። ግን ምንድን ነው በዛን ሰዓት የነበረው እኛ ብቻ አልነበርንም የምንገለል የነበረው። እኔ ወዲያው ወደዚህ ስራ ነው የገባሁት፣ ምክንያቱም ባለቤቴ እንደሞተ። ምክንያቱም እንደኔ አይነት ሴት በጣም ብዙ አለች ቤት ውስጥ ና የምትጎዳ። በቃ እንደዚህ አይነት ነገር ማንም ይፋ በማይወጣበት ሰዓት እኔ ነኝ ህዝቤ ማዳን ያለብን፣ እኔ ነኝ ሴቶችን። እኔ አሁን ብዙ ጊዜ ለሴቶች ነው እንተለመደው፣ ምክንያቱም እንደኔ የተጎዳች ብዙ ሴት አለች።
እና እኔ ነኝ በቃ መውጣት ያለብኝ። ማንም መመዝገብ በሌለበት ሰዓት እኔ ነኝ ወጥቼ የተመዘገብኩት። በአካባቢያችን ማንም አልነበረም። በዛን ሰዓት የምትከራይበት ቤት እያንዳንዱ የምታደርጊያቸውን ነገሮች ይከታተላሉ። የሆነ እንደዚህ አንቺ የተጠቀምሽባቸው ወይ ቧንቧ ከፍተሽ ከሆነ ቧንቧ ያጥባሉ፣ ይደብራቸዋል። የሆነ ብቻ ብዙ ነገሮች አሳልፈናል። ግን ያንን ሁሉ ተቋቁሞ ማለፍ ከባድ ነው። ቢሆንም ግን እኛ ብቻ ላይ ሳይሆን አድሎና ማግለሉ የነበረው ልጆቻችንም ላይ ነው። ልጆቻችንን ውጤት አያውቁም። እኛ ብቻ እራሳችንን ይፋ ስላወጣን፣ እኛ ብቻ ህዝባችንን ማዳን አለብን ስላለን ልጆቻችንም ይገለሉ ነበረ። በጣም ከባድ በቃ የሆነ ነገር አብሮ የሚጫወቱ ከሆነ ከእሱ ጋር እንዳትጫወቱ ቤተሰቦቱ ከእሱ ጋር እንዳትሱ እነሱ ቤት እኮ እንዲህ ነው ይላሉ። ኤችአይቪ ያለባት እኮ እናትየው እሱ መቼ ታወቀ? የእሱ መቼ ታወቀ? ለልጆች አይምሮ ጥሩ አይደለም። አንድ ቀን ልጄ እንዲህ እየተንቀጠቀጠ ነው እየመጣው የሆነ በቃ የሆነ እንትን እንደያዘው ነገር እየተንቀጠቀጠ ነው እየመጣው። ምንም ልብሱን አውልቆ ሸሚዙን አውልቆ እየተጫወተ የአንዱ ልጅ እናት ከዚህ ልጅ ጋር እንዳትጫወት አላልኳችሁም ወይ ብላ ልጆቿን ሰብስባ ይዛ ሄደች። በዛን ሰዓት ልጄ እንዲህ እየተንቀጠቀጠ ነው እያለቀሰ የመጣው ምንድን ነው እንደዚህ አለች። ምንም አላልኳትም። በቃ እግዚአብሔር የስራሽን ይስጥሽ፣ በቃ ምንም አልልሽም፣ ምን ላርግሽ አልኩኝና ዝም አልኩኝ። በቃ ከዛ ነው ዲህ አሁን ድረስ ማለት ነው ያ ነገር ተጽዕኖ አደረገባቸው። ከቤት መውጣት አይወዱ፣ በቃ ከቤት መውጣት አይወዱ። ከልጆች ጋር እንደዚህ ቁጭ ብሎ መጫወት ምናምን ማለት ለእኔ ያላቸው እንትን ይመስለኛል። እኔ ያለውን ተጽዕኖ አይምሮ እንደሚጎዳ ስለማቅ በቃ ከአቅሜ በላይ የሆነ ቤት ነው የምከራየው። ከአቅሜ በላይ በቃ አርፋችሁ ተቀመጡ፣ የምትበሉት አታጡ፣ የምትጠጡት አታጡ፣ በቃ ብናጣም አብረን እናድራለን፣ ቁጭ ብሎ አርፋችሁ ቤታችሁ። ያ ነገር ተጽዕኖ እስካሁን ድረስ ተጽዕኖ ፈጥሮባቸዋል። ከቤት መውጣት ማለት ለእነሱ ከባድ ነው። ስለዚህ ያንን ተቋቁሞ ማለፍ ከባድ ነው። ደስ ይላል በጣም። ያው እናት ለአንድ ቤተሰብ ምሰሶ ነች አይደለ? እናት ስትኖር ልጆች ሰላማቸው ይበዛል፣ ፍቅራቸው ይበዛል። እናታቸውን ሲያገኙ ልጆች ሁሉ ነገራቸው እንዳገኙ ነው የሚቆጠረው። እና የእናት ጠንካራ መሆን ልጆቹ ጠንካራ እንዲሆኑ ያደርጋል። እና ምናልባት ቀደም ብሎ ስትነግሪኝ ልጅ አሁን ጥሩ ቦታ ደርሳለች ብለሽኛል እና አድሎና መድሎን በምን መልኩ ተወጣሹ? ልጅሽንስ በምን መልኩ አጠነከርሻት? ሌሎች ሰዎች እናትሽ እኮ በኤችአይቪ በደሟ ይገኛል ብለው ሲነግሯት የሚሰማትን ስብራት በምን መልኩ ጠገንሽው? ልጆቼንም ያልሆነ ቁስል በአይምሯቸው ይዘው እንዳያድጉ ተጽዕኖ ፈጥሮልኛል። አክሽን መውሰዴ በወቅቱ ማለት ነው፣ ከዛ እንድወጣ መሆኔ ለእኔ ትልቅ ነገር ነው። በአሁኑ ሰዓት ግን አብረን ተቀላቅለን እንደ ማንኛውም ሰው እየኖርን ነው። ምክንያቱም እኔ ኤች አይ ቪ ይኖርብኝ እንጂ ከሌላው የቤተሰብ አባል ደግሞ ሌላ አይነት ህመም ሊኖር ይችላል። ያ እያስተማረው ነው አሁን ማህበረሰቡንና አሁን በጥሩ ሁኔታ እኩል ሆነን እየተወያየን እየተነጋገርን ያለንበት ሁኔታ ስለሆነ አሁን ያለው ነገር ጥሩ ነው። በዛን ሰዓት ግን ቤቱን ሙሉ ለሙሉ ጥዬ በቃ እነሱ የማያዩን ቦታ ሁሉ ልጆችን ይዤ ብቻ ሄጃለሁ ማለት ነው። እና ለልጆቼ ግን ምንድነው የምላቸው፣ ዛሬም ራሳችሁን ሆናችሁ ትምህርታችሁን ጠንክራችሁ ተምራችሁ ሰው ካልሆናችሁ የበታች ሆናችሁ ትቀራላችሁ እያልኩ ነግራቸው ስለነበር፣ ታጠና ነበር በጣም ለራሷ ለትምህርቷ ቫልዩ ትሰጥ ነበርና በደረጃ ነበር የምታልፈው። የመጀመሪያ ልጄ ጥሩ ውጤት ነበራት። ከዛ አሁንም ክፍለ ሀገር 4 ዓመት ተምራ ተመርቃ 1 ዓመት ሆኗታል ማለት ነው። እና ግዴታ ችግር ያጠነክርሻል፣ ግድ ነው። ሁለቱንም አቻችሎ ነው ፈጣሪ የሚሰጠው። መቻልንም መበደልንም አቻችሎ ስለሚሰጥ ያው እንድጠነክር አድርጎኛል ብዬ ነው የማስበው። ልጆቼም እንዲወጡ የተሻለ መንገድ እንዲከተሉ ከተለያየ ሱስና ከተለያየ አልባሌ ቦታ እንዳይውሉ ይበልጥ ጠንካራ ሆኜ በልጆቼ ላይ ዋጋ ከፍዬ እንዳሳድግ የሚያደርገኝ ተጽዕኖ ነው ብዬ ገምታለሁ።
እንግዲህ ይህ ሁሉ በወቅቱ የነበረው መገለሉ እንዳለ ሆኖ እናንተ ግን ደግሞ በእኛ ሊበቃ ይችላል፣ ሌሎች እኛ ብንወጣ ሌሎች እህቶቻችን ወንድሞቻችን ብናስተምር ብናግዝ ልምዳችን ብናካፍል የተሻለ ትውልድ መፍጠር እንችላለን ብላችሁ ነው አደለ? በተለያዩ ሆስፒታሎች የእናንተን ተሞክሮ ልምድ እያስተማራችሁ እንዴት መኖር እንደሚቻል እናንተ ኑራችሁ ሰዎች እንዲማሩ አድርጋችኋል ብዬ አስባለሁ። እና እንዴት ወደዚህ ስራ ገባችሁ? ምን አነሳሳሽ? እንዴት ነበር ወደዚህ ግለት ገብ የቻልሽው? ለሕክምና ነው የሄድኩት። ለሕክምና መድኃኒት ለመውሰድ በሚሄድበት ሰዓት የሆነ ድርጅት ማስታወቂያ አውጥቶ እንደዚህ ፖዘቲቭ የሆኑ ልጆችን እንፈልጋለሁ ምናምን በሚልበት ሰዓት ሰው አልነበረም የሚመዘገብ ይሆን አላውቅም ብቻ ትፈልጊያለሽ ትለኛለሽ ነርሷ። ምንድን ነው ስላት፣ እንደዚህ እንደዚህ ነው ስራ ነው ያው ሰው ታስተምር ያለሽ ምናምን። በዛን ሰዓት ደስ ነው ያለኝ፣ ምክንያቱም እንደ እኔ አይነት ሴቶች በጣም ብዙ አሉ በየቤት ውስጥ። አዎ አስተምራለሁ አልኳት። ምንም አልታየኝም። ልጅ ይዤ ነው የሄድኩት። እሺ አልኳት፣ መዘገበችኝ። አጋጣሚ ተከራይቼ የገባሁበት ቤት አዲስ ነኝ እና ሳምንት አልሞላውም ተመዝግቤ ተደወለልኝ። በሚደወለልኝ ሰዓት ሴትዮዋ ቡና ጠርተውኝ እንዲህ ቁጭ ብዬ ልጠጣ ስል እከሌ ሲሉ አይ እንዲህ የምትባል ሴት የለችም ይላሉ። ከዛ እንዴ እኔ እኮ ነኝ ያልኳቸው። እስቲ እኔ አናግር ያሉኝና ሳናግር ነገ ለፈተና እንድትመጪ ትለኛለች። እሺ አልኩኝና ሄድኩኝ። ቀኑ አርብ ነበረ፣ ቅዳሜ ጥፋት ነው አርብ ነው ሐሙስ ደውላ አርብ እለት ነው 5 ሰዓት ላይ ነው ስትለኝ እሺ ብዬ ሄድኩኝ። ሄድኩና አንዳንድ ነገር ጠየቁኝ። ምንም ስለ ኤች አይ ቪ ግንዛቤውም ብዙ የለኝም፣ ግን እዛ ጋር ለመድኃኒት ሲሄድ አንዳንድ ነገር እንትን የሚሉት ነገር አለ። እሱን ሰምቼ መድኃኒቴን በትክክል ወስዳለሁ። መድኃኒት የጀመርኩት እርጉዙኜ ነበረ፣ የ8 ዓመት ልጅ እርጉዙኜ ነው። በዛን ሰዓት በቃ ሄድኩኝ። ተፈተንኩኝ። ተፈትነን ስንወጣ ሁሉም እዛ ጋር ከኔ ጋር የተፈተኑት እከሌ ያለች እከሌ እኮ ናት ያስመዘገበችኝ ይላሉ። ይሄኛው እንዲህ ለበኋላ አንቺ ሲሉኝ ጊዜ ኧረ እኔ የማውቀውም ሰው የለኝም፣ ግን በቃ እግዚአብሔር ካለ ይሆናል አልኳቸውና እኔ ትኩረትም አልሰጠሁም። ሂጄ ጥግ ይዤ ተቀመጥኩኝ። በኋላ ስም ተለጠፈ። አንደኛ የወጣሁት እኔ ነኝ። እዛ 5 ልጆች ተመለመልን። 5ታችን ነገ ስልጠና ትሄዳላችሁ ተባለ። በማግስቱ ያንን ልጅ ደግሞ የት አባት ያደርገዋል? ልጅ አለኝ አልኳቸው እና ልጅ አለኝ እንዴት እንደማደርግ ግን አላቅም፣ ምተውበት ቦታ እንኳን የለኝም አልኩ። ትልልቆቹን ሌላ ቦታ አስቀምጣለሁ፣ ህፃኑ ልጅ ምን አደርጋለሁ አልኩኝ። ና በኋላ አይ ችግር የለውም ምናምን አሉኝ። እዛ ስልጠና ቦታ ሄድኩኝ። እዛ ዘመድ ነበረው፣ የአባቱ ዘመድ፣ የሩቅ ዘመድ አለች። እዛ እያስቀመጥኩኝ ስልጠና እየዋልኩ ገባለሁ። በኋላ እዛ ስልጠና ላይ እያለሁኝ ልጄ እሳት ያቃጥሏል። በቃ ሁሉም ደስተኛ ሲሆኑ ልጅ ይዘው አልሄዱም፣ ደስ ሲጫወቱ ሲቀልዱ፣ እኔ ምንም አልቀልድም። ስም ምን ምለው ለልጄ ነው ማስበው። እዛ ምን ሆንሽ ሲሉኝ አይ ልጄን እያሳሰበኝ ነው ምናምን ስላቸው ተደወለልኝና ልጅሽን እሳት አቃጠለው ሲል በቃ ደነገጥኩኝ። በማግስቱ ወይኔ እናት አሉ የሚያሰለጥኑ ወይ እናት አሉ፣ እናንተ ሁላችሁም ስትጫወቱ ልጆቻችሁን ቁጭ አድርጋችሁ መታችሁ ስትጫወቱ ስዘሉ እሷን ያጉስ ቁል ብላ ከልጇ ጋር አሉ። በኋላ ላይ በቃ አንዱ ለቀን ልጄን አሳክምኩኝ። 15 ቀን ነበረ ስልጠናው። በቃ እዛው ይዤው እየዋልኩኝ እኔው ጋር ስልጠናውን ጨረስኩኝ። ወደ ቤት የተመለስኩኝ ና ያ የወጣሁበት ምክንያት እንደ እኔ አይነት ሴቶች እንዳይጎዱ ስለምፈልግ ነው። እኔ ብዙም አስቤበት አይደለም፣ ግን እንደነገርኩሽ ቅድም የቀበሌው ኤች አይ ቪ ዴስክ ኤስአይም ከተባለ ድርጅት ጋር ሲያገናኘኝ ድርጅቱ ራሱ ምን ትፈልጊያለሽ ሲለኝ ውዬ የምገባበት ስራ ነበር ያልኩትና ያም ያልኩበት ምክንያት አድሎና መገለሉ ከቤተሰብ ያለው ነገር ሰላም ማጣቱ ቤት መዋሌ የበለጠ ችግሮችን ስለሚያባብስ ውዬ ብገባ የተሻለ ነው ከሚል እዛ ስራ ላይ ቀጥታ ወደ ስልጠና ነው ያስገባኛ ኤስአይም የተባለ ድርጅት እና ስራውን ጀመርኩኝ። ከዛ በኋላ ስራውን እየሰራሁት ሲሄድ ነው በጣም
ለራሴ ትልቅ ትምህርት የሆነኝ ማለት ነው። እና ወጥቼ አስተምራለሁ የሚለው እንትን ይዤ አይደለም የተነሳሁት። እኔ ውዬ የምገባበት ስራ ስለው እዛ ስራ ላይ አስገባኛ ድርጅት። ከዛ እየሰራሁኝ ግን ውጤታማ እየሆንኩኝ፣ የሌሎችን ችግር ስትቀርፊ የበለጠ እርካታ ያገኘሽ ስለምትሄጂ የበለጠ እርካታ ያገኘው ራሴም ያንን በፊት ቆዝም የነበረው በፊት እንትን የነበረው ራሴ ብቸኛ አድርጌ ቆጥር የነበረው በምሰራው ስራ እየተማርኩበት መጣሁኝና ለዚህ ስራ በቃሁኝ። ኦልሞስት 15 አመት በላይ ነው እንግዲህ ስራ እዚህ ስራ ላይ የሰራሁት ማለት ነው። ከበጎ ፈቃደኝነት እስከ ኤክስፐርት ከዛም ኬዝ ማናጀር ሆኖ እስከ መስራት ድረስ በዚህ ወቅት ያለሁት ማለት ነው። እና ስራው ለራስ ህይወት ጠቃሚ ነው፣ በጣም ጠቃሚ ነው። ምናልባት አንዳንድ ሰዎች ተቸግረን ምን በለዋተን የገባንበት አድርገው ሊያስቡ ይችላሉ። በወቅቱ ግን እኔ እዛ ጋር የማገለግላቸው ሰዎች እዛ ጋር አልቅሰው እንባቸውን የምጠርግላቸው ሰዎች እውነቴን ነው የምልሽ ተቀይረው ነገ ሳያቸው ደስታ ነው። ተቀይሮ ያላየሁትን ሰው ደግሞ መልሼ እኔ ራሱ እንደዛ ሰው ታሜ ነው የምቀጥል የነበረው። እና ይሄ ስራ ትልቅ ትልቅ ህይወት የሚጠግን ነገር ነው። ምን ምንድን ነው የምታደርጉት? እስካሁን ሲመጡ ምን ምን አይነት ምክሮችን ነው የምትሰጧቸው? እንደናንተ ለሆኑ ሰዎች ምንድን ነው የምታደርጓቸው? መጀመሪያ ስታገኛቸው በመጀመሪያ ያው ራሴን አስተዋውቃታለሁ። ራሴ ኤችአይቪ ቫይረስ በደሜ እንዳለ የጸረ ኤችአይቪ መድኃኒት ተጠቃሚ መሆኔን ስነግራት በፍጹም ውሸትሽን ነው ልትል ትችላለች። ውሸትሽን ነው እኔን ለማሳመን ብለሽ ነው ይሄንን የምትይኝ እስከ ማለት የሚደርሱ ሰዎች አሉ። እና ከዛ ከነዛ ሰዎች ጋራ ጥብቅ የሆነ ቁርኝት ጥብቅ የሆነ ጓደኝነት እየፈጠርን እንሄዳለን። እነዛ ሰዎችም ጥሩ ተሞክሮ ከኛ አግኝተው ህይወታቸው በጥሩ ሁኔታ እንዲቀጥል እናደርጋለን። እና በተለይ አዲስ በሚያውቁ ጊዜ በዛን ዘመን በቃ የሞት ያህል ነው የሚቆጥሩት ሰዎች አዲስ ተመርምረው ራሳቸውን ሲያውቁ በጣም ጭንቅ ነው። እነሱን ሰዎች ለማጽናናት የራስሽን ማንነት ስትገልጭላቸው በቃ ሁሉን ነገር ይረሱታል። የራሴን ውጤት የራሴን ማንነት ስገልጽላት ትረሰዋለች። በቃ እውነት ነው የምትይኝ ነገር ሁሉ እውነት ነው፣ አዎ ነው፣ መድኃኒቴ ሁሉ አውጥቼ እስከ ማሳየት ድረስ ማለት ነው። ከዛ እነሱ ተለውጠው ስታይ ደግሞ የበለጠ ትልቅ እርካታን እያገኘሽ እነሱም ደግሞ አመኔታ እያገኙ ከባለሙያው ይልቅ እኛን የበለጠ የማማከር እኛ ጋር ነው ረጅም ሰዓት የሚያወሩት። ረጅም የህይወት ልምዳቸውንም ችግራቸውንም የሚያካፍሉን ምን ባደርግ ይሻላል እንዲህ እንዲህ ችግር ገጠመን ብለው የሚያወሩትም ለእኛ ነው ከባለሙያው የበለጠ ማለት ነው። ያ ደግሞ ለእኛ ትልቅ ጥንካሬ ሆኖናል። የበለጠ ጥንካሬ ከጥንካሬ ላይ ጥንካሬ እንድንጨምር አድርጎኛል። እኔ ምናልባት የምታገኛቸውን እህቶችን ወንድሞችን የራስሽን የህይወት ተሞክሮ አካፍለሻቸው የእነሱን ህይወት ሰምተሽ መክረሻቸው ምክርሽን ተቀብለው ከዛ የሚኖራቸው ህይወት የተሳካ ሲሆን ምን ይሰማሻል? ምን ምን ነገሮችን ስታደርጊያለሽ ጥሩ እንዲሆኑ? በጣም ነው ደስ የሚለው፣ እውነት ነው የምልሽ። ምክንያቱም የእኛ ህይወት ራሱ ትልቅ ትምህርት ቤት ነው። ያንቺን ህይወት በምትነግሪበት ሰዓት ሰው መጽሐፍ ላይ ከሚያነበው በላይ ነው። ምክንያቱም የእኛ ህይወት ተሞክሮ መጽሐፍ ላይም ከሚያገኙት በላይ ነው። ምክንያቱም እኔ ኤች አይ ቪ በደም ያለ በሚልሽ ሰዓት አሀ ለካ ጓደኛም አለኝ እንዴት? ምክንያቱም እኔ በተመረመርኩበት ሰዓት እንደዚህ የሚለኝ አልነበረም። በጣም ሰው ሳያገለኝ ቀድሜ ራሴ ነበርኩ ራሴን ሳገለኝ ነበረው። እያንዳንዱ ሰው ቀስ ብሎ ካወራ ስለ እኔ የሚያወራ ነበረ የሚመስለኝ፣ ግን ዛሬ እኔን የሚመስል አገኘው ብሎ እንዲሰማው ነው የምናደርገው። በዛን ሰዓት እኛ የራሳችንን የህይወት ተሞክሮ እያንዳንዱን ትክክለኛ ታሪካችንን በምንነግርበት ሰዓት ለካ እንደዚህም አለ ይሉና በሚቀጥለው በሚመጡበት ሰዓት ደስተኛ ሆነው ተቀይረው መድኃኒቱ ራሱ የራሱ የሆነ አስተዋጽኦ አለው። የሚሰጠው ተስፋ አለ። መድኃኒቱን በሚወስዱበት ሰዓት ስለ መድኃኒት አወሳስ መድኃኒታቸው ወስደን ከየት ተነስተን ሲዲፎራችን ስንት እንደነበረ
መድኃኒታችንን ስንወስድ ኪሎአችን ምን ያክል እንደነበረ፣ መድኃኒታችንን ወስደን ደግሞ ስንት እንደነበረ፣ እንዴት እንደሆነን፣ ቤተሰቦቻችንን እያንዳንዱ በምንናገርበት ሰዓት እንዴት በቃ እንዴት ደስተኛ እንደሚሆነው በሚቀጥለው ይመታ ያመሰግኑናል። የኛ እንደ ጓደኛ እንደ ቤተሰብ ነው። እኔ በጣም ብዙ ቤተሰብ ስቲል እስካሁን ከአስራ ምናምን በፊት ያሉ ሚደውሉልኝ አሉ። ምክንያቱም ሰው ራሱን የሚመስል ሰው ራሱን የሚመስል ጓደኛ በሚያገኝበት ያ ሰዓት ከባድ ሰዓት ነው። እውነት ነው፣ በጣም ከባድ ሰዓት ነው። የፈለገ ቤተሰብ ቢያጽናናሽ የሆነ ዞር ብሎ የሆነ የሚያደርጋቸው ነገር አለ። ግን የራ አንቺን የሚመስል ሰው በሚያጽናናሽ ሰዓት የሆነ የሚሰማሽ ስሜት አለ። በቃ የኔ እንደ እኔ እኔን የሚመስል ለካ አለ እንዴ ብለሽ ታስቢያለሽ። እና እኔ በጣም ነው ደስ የሚለኝ። በጣም በጣም ብዙ ብዙ መቀርባቸው አሉ። በጣም እንደ ጓደኛ እንደ ወንድም እንደ እህት መቀርባቸው ከማንም በላይ። ምናልባት እናንተ በርካቶቹን አጠንክራችኋል፣ አስተምራችኋል። ያው እናንተን በጣም ረዥም ዓመታት ነው የኖራችሁት እና ምናልባት የመድኃኒት ቅኝታችሁ ምን ይመስላል? መድኃኒታችሁን በምን መልኩ ነበር የምትወስዱት? የመኖር ተስፋችሁ ጥንካሬያችሁ በምን ነበረ? እስከ 15 ዓመት በላይ ያስተምራችሁ ደግሞ በሙሉ ጤንነት ላይ ሆናችሁ ልጆቻችሁን ማሳድጋችኋል እና ይህ በጣም ትልቅ ስኬት ነው ብዬ አስባለሁ። እና እንዴት ነበር መድኃኒት አወሳሰዳችሁ? እውነት ለመናገር እኔ መድኃኒቴን የምወስደው እንደነገርኩሽ ቅድም በቤተሰብ የሚደርሰው አድሎና መገለል አለ። የበለጠ ብታመም አድሎና መገለሉ የበለጠ ሊሆን እንደሚችል ነው አይምሮ የሚያስበው እና መድኃኒቴን በስትክክል ወስጄ ውጤታማ መሆን በቃ እልከኛ ነኝ እኔ። ምክንያቱም ታምሚ አልጋ ላይ ላለመዋል በማደርገው ጥረት በትክክል መድኃኒቴን ወስድ ነበር። አላስፈላጊ ተጓዳኝ ነገሮችን አልጠቀምም። ጥሩ ምግብ ካገኘው እመገባለሁ። ጥሩ የሚጠጣ ነገር ካለ እጠጣለሁ። መድኃኒቴን ግን ሰዓቴን አላዛባም፣ በትክክል ወስዳለሁ። ስቲል እስካሁን ድረስ መጀመሪያ በጀመርኩት መድኃኒት ነው እስካሁንም ያለሁት ማለት ነው። ያም ምንድን ነው ቫይራል ሎድ ሲሰራ አንድ ቴክቴብል ወይም አለመታየት ደረጃ ላይ ደርሷል የሚለውን ውጤት ማስቀጠል እንዳለብኝ ነው የምገምተው። በተሻለ መልኩ ሆኜ ጤናማ ሆኜ ከማህበረሰቡ እኩል ሰርቼ መግባትን ከማህበረሰቡ እኩል ጠንካራ ሆኜ ውዬ መግባትን ነው እኔ የማስበው። ያንን ደግሞ ለማድረግ የግድ መድኃኒትን በትክክል መውሰድ አለብን። የሚያኖር እግዚአብሔር ነው። ምክንያቱም እኔ ከዚህ ወጥቼ ምን እንደሚገጥመኝ አላውቅም። መድኃኒቱ አይደለም የሚያኖረኝ። ነገር ግን የቫይረሱ ቁጥር በእኔ ውስጥ እንዳይጨምር ተጓዳይ በሽታዎች እንዳይበራቱብኝ መድኃኒቴን በትክክል መውሰድ እንዳለብኝ በደንብ ጠንቄ ስለማቅ ከሰው በታች ስላለመሆን መድኃኒት በትክክል ወስዳለሁ። ሌሎችንም እንደዛው ነው የምመክረው። በትክክል መድኃኒታቸውን ከወሰዱ ለምሳሌ አሁን ሚስጥራቸውን ለብዙ ሰው መንገድ ላይ ፈልጉ ይችላሉ። ሰዎች እኔ ኤችአይቪ ያለብኝ መድኃኒት ተጠቃሚ ነኝ ብለው መናገር ላይ ፈልጉ ይችላሉ። መድኃኒትን በትክክል ካለመውሰድ ግን በራሱ ጊዜ የሚናገርበት ሁኔታ አለ። በሽታው በራሱ ማለት ነው። ያ የሚሆነው መድኃኒትን በትክክል በመውሰድ ጤንነትን በነበረበት በማስኬድ ነው ያ ሊሆን የሚችለው። ሁልጊዜም ለደንበኞች የምነግረው ይሄንን ነው። ሊያውቁባችሁ የማትፈልጓቸው ሰዎች እንዲያውቁባችሁ ታደርጋላችሁ። መድኃኒታችሁን በትክክል ካልወሰዳችሁ ነገ መበሳቆል፣ ጤና ማጣት፣ አልጋ ላይ መዋል ይመጣል። በዛን ጊዜ ደግሞ ጥርጣሬ የነበረው ሰው ኤግዛክትሊ ያ እንደሆነ እንዲያውቅ ይደረጋል። ያ እንዳይሆን በትክክል መውሰድ፣ አመጋገብን አስተካክሎ ንጽህናን ጠብቆ በትክክል መኖር እንዳለብን ነው ለሌሎች የምነግረው። ራሴም የማደርገው ያንን ነው። እንግዲህ እናት እንደሚታወቀው ቤተሰብ መሪ ነች ብለናል እና ልጆቹን የምትንከባከብ የምታሳድግ ነች። ያው የኢትዮጵያ እናቶች በሙሉ በብዙ ፈተና በብዙ ውጣ ውረድ ነው ልጆቻቸውን የሚያሳድጉት እንደሚታወቀው እና ምናልባት ኤች አይ ቪ ከሌለባቸው እናቶች ኤች አይ ቪ ያለባቸው እናቶች ደግሞ የተለየ ፈተና የተለየ ችግር ይገጥማቸዋል ብዬ አስባለሁ እና ምን ችግር አለ? ምን ፈተናዎችን መቋቋም ይጠይቃል? እናንተ በኤች አይ ቪ በደማችሁ ሆኖ ልጆቻችሁን አሳድጋችኋል እና ሌሎች ደግሞ ከእናንተ ተሞክሮ እንዲወስዱ ምን አይነት ጥንካሬ ይጠይቃል ትላላችሁ?
ከሌሎቹ እናቶች በተለየ ጥንካሬ የሚጠይቀው ያው በተለይም ራስን ማሳመን ላይ ትልቅ ጥንካሬ ያስፈልጋል። ሁለተኛ ደግሞ ግልጽነት አሁን ጓደኛዬ እንዳለችው ግልጽነት ሊኖር ይገባል። በቤተሰብ መካከል ወይም በሁለት ጥንዶች መካከል ግልጽነት ሊኖር ይገባል። ለባል ሳትነግር ተሸማቃ መድኃኒት የምትወስድ ሴት በትክክል የቫይረስ መጠኗን ትቀንሳለች ማለት ዘበት ነው። ምክንያቱም እየተሸማቀቀች ነው የምትወስደው ወይም ደግሞ አዩኛላዩ። ስለዚህ ግልጽነት ወሳኝነት አለው መድኃኒትን በስትክክል ለመውሰድ። አሁን ወቅቱ ጥሩ ነው ኢኮኖሚካሊም ለማጠንከር መድኃኒት መስተካከል ከተወሰደና ጤናማ ከሆነ የተለያየ ስራ መስራት ይቻላል፣ የገቢን ምንጭ ለማሳደግ ማለት ነው። ስለዚህ ይምጡ፣ ይመካከሩ። በየጤና ተቋማት አሉ እኛን የመሰሉ እህት ወንድሞች መካከር የልምድ ተሞክሮ ለማግኘት ከነሱ ጋር መመካከር ወሳኝነት አለው። ይበልጥ ጠንካሬ እንዲያገኙ ይሆናሉ። ምን የተለየ ፈተና አለው ከሌሎች እናቶች? ኤችአይቪ በደማቸው ያሉ እናቶች የሚገጥማቸው የተለየ የህይወት በህይወት መንገዳችሁ ያገኛችሁት የተለየ ፈተና፣ ነገር ግን ያንን ያለፋችሁበትን መንገድ የተለየ ፈተና? ያው ማለት በማህበረሰቡ ዘንድ በፊት ከ10 እና ከ20 አመት በፊት የነበረው ባይኖርም አሁንም ቢሆን ድብቅ አድሎና መገለል አለው። እሱን መቋቋም ያስፈልጋል። እሱን መቋቋም ካልቻለች ልፍስፍስ እናት ከሆነች ቀድማ እሷ ልትወድቅ ነው፣ አይደለም ልጆች እሷ ልትመራ ማለት ነው። ስለዚህ ያንንም ሁሉ ታሳቢ በማድረግ ነው። ምክንያቱም ማህበረሰቡ በሚያገልሽ ጊዜ በተለይም በምትኖሪበት አካባቢ አንዳንድ ምግብ ሰርተው በሚሸጡ ጊዜ አሁን ከታዋቂ ከሆኑ ከነሱ ላይ ገዙ ይችላሉ። ያ ከሆነ የተለየ ነገር መስራት መቻል፣ ከዛ ወጥተው ሌላ የተለየ ነገር ሰርተው ሽጠው ራሳቸውን የሚለውጡበት መንገድ መፈጠር አለበት። ያን ሁሉ ምንድነው ጽናትና ጥንካሬን የሚጠይቅ ነገር ነው እንጂ በዚህ ወድቅ ያለሁና በቃ በዛው ወድቅ ይልቅር ማለት አግባብ አይደለም። ሰው እንደወደቀ መቅረት የለበትም አይደል እንዴ? ስለዚህ ትምህርትም ከሆነ መማር ይቻላል፣ ራስን ማሻሻል ይቻላል። ቢዝነስንም ማሻሻል ከሆነ በአንዱን ብንወድቅ በሌላው ደግሞ እንነሳለን። በዛ አይነት መልኩ ጥንካሬያችን አሻሽለን በልጠን መገኘት ጠንክረን መገኘት ያስፈልገናል። ብዙ ውጣ ውረዶች ከሌሎች በተለየ ከሌሎች እናቶች በተለየ ምን አለው የምትይው ነገር የማህበረሰቡ ተጽዕኖ አለ። በራሳችን ያለው የውስጣችን ችግር አለ። ያን ሁሉ መቋቋም ጥንካሬ፣ ጽናት ያስፈልጋል። ያን ሁሉ ለመቋቋም በእምነት እንዲኖረን ያስፈልጋል። በእምነታችን ስንጠነክር ሌላው ነገር አይሰማንም። እነዚህን ሁሉ አጣምረን መሄድ ያስፈልጋል ማለት ነው። ራሳችን ጠብቀን መድኃኒታችን በአግባቡ እየወሰድን አታርጉ የተባሉት ነገሮች ሁሉ ባለማድረግ፣ ግን ደግሞ እንደ ማንኛውም ሰው ሰርተን መኖር እንችላለን። ልጆቻችን ይኸው እንደ እናንተ ልጆቻችን ማሳደግ ይቻላል፣ መስራት ይቻላል፣ ለሌላ ሰው ምሳሌ ጥንካሬ መሆን ይቻላል ማለት ነው። አዎ ልክ ነሽ። ምክንያቱም እዚህ ጋር እየተጎዳ ያለው እኔ እንደተጎዳሁት ነገ ልጅም ሊጋለጥ ይችላል እኮ አይታወቅም። ሰው የዘራውን ነው የሚያጭደው አይደለ እንዴ? ጤፍ ብዘሪ ጤፍ ነው ልታጭ የምትችይው። ያልሆነ ነገር ተዘርቶ ነገ ያልሆነ ነገር ልጃችን ቢያጭድ ነገ የምናገኘው በዘራ ነው ልክ ነው ልናገኝ። እኔ እዚህ ጋር ተጎድቼ ለሌላው ጥሩ ነገር ማድረግ ሲገባኝ በማይሆን ቦታ ላይ በማይመለከተኝ ቦታ ላይ ቆሜ ሌላን ሰው ለችግር ማጋለጡ ጥሩ አይደለም። አሁን እንዳልሽው በተለይም ሴቶችም ጋር ተወሰነ ሊኖር ይችላል። አብዛኛው ወንዶች ጋር እኔ ከተያዝኩኝ እኔ እንትን ካልኩኝ ስለሌላው ምን ቸገረኝ የሚል አይነት ስሜት ሊኖር ይችላል። ያ አግባብ አይደለም። ምክንያቱም እኛ በሄድን ቁጥር ሌላ ተጨማሪ ነገር ይዘን እንደምንመጣ ለራሳችንም ማሰብ አለብን። እንደገና ደግሞ እኔ እየኖርኩኝ ሌላውን ማኖር አለብኝ። እኔ ተይዣለሁ፣ እኔ አለብኝ፣ ሌላውም መሞት አለበት፣ ሌላውም መያዝ አለበት ብዬ የማስብ ከሆነ ይሄ ኃላፊነት የጎደለው ነው።
ኃላፊነት የጎደለው አስተሳሰብ ነው እና በአብዛኛው በእናቶች ዘንድ ይሄ ይፈጸማል ብዬ አልገምትም። አንዳንድ በፐርሰንት አንዳንድ ሊኖር ይችላል። እኔ እስከየት አመጣሁት? ከሰው አይደለም እንዴ? ምን አገባኝ ሌላው ብያዝ የሚል ግን እኔ እየኖርኩ ሌላውን ሳኖር እግዚአብሔርም ይረዳኛል አይደል እንዴ? ፈጣሪም ይረዳኛል። ፈጣሪ ሊረዳኝ የሚችለው እኔን ወይም መልካም ነገርን ስሰራ መልካም ነገርን ሳስብ ነው እንጂ ተንኮልን፣ ሸርን፣ ክፋትን ማስብ ከሆነ በእጥፍ በዛው ምላሽ እኔ ልጎዳበት እችላለሁ። እኔ ባልጎዳ የኔ ልጆች ሊጎዱ ይችላሉ እና ስለዚህ ይሄንን ጥንቃቄ ማድረግ ያስፈልጋል። አንድ ሰው ራሱን ሲጠብቅ ሌሎችንም ማዳን ይችላል። ለራሱ ጥንቃቄ ሲያደርግ ነው። ለራሱ መድኃኒቱን በአግባቡ ሲወስድ ለቤተሰቡ፣ ለሀገሩ የሚተርፍ ስራን መስራት ይቻላል። መልካም ነገርን ማድረግ ይቻላል ማለት ነው። በአጠቃላይ ግን የመጨረሻ ጥያቄ ማድረግ የፈለግኩት ምናልባት በተለይም ደግሞ እናቶች ላይ ትኩረት ስላደረግኩኝ ለዛሬ ማለት ነው፣ ሴቶች እናቶች ምን ይጠበቅባቸዋል? በተለይ አሁን ኢትዮጵያ በ2030 HIV የማህበረሰብ የጤና ችግር እንዳይሆን እንደ ሀገር የተለያዩ ስራዎች እየተሰራ ነው የሚገኘው እና ምናልባት ወጣት ሴቶች HIV በምን መልኩ መመልከት አለባቸው? ምን ምን አይነት ጥንቃቄዎችን ማድረግ አለባቸው? እናቶች ደግሞ እናት ደህና ስትሆን ነው እና ልጆች ደህና የሚሆኑት። እናቶች በምን መንገድ ነው ህይወታቸውን መቀጠል ያለባቸው? ምን ምን ነገሮች ላይ አትኩሮት ሰጥተው መጠንቀቅ አለባቸው ትላላችሁ? የመጨረሻ ጥያቄ ነው። እዚህ ጋር ማንኛውም መድኃኒቱን በትክክል የወሰደ ሰው አንዲቴክተብል ማለት ቫይረሱን ከመታየት በታች ሊያደርገው ይችላል። በዛን ሰዓት ጤናማ ህይወት፣ ጤናማ ኑሮ ሊኖር ይችላል። ቫይረሱ የቫይረስ መጠኑ ወይ ደግሞ ሀይ ቫይራል ሎድ በሚሆንበት ሰዓት፣ የቫይረሱ መጠን ከፍተኛ በሚሆንበት ሰዓት ጤናቸው የዛን ያክል እየተጎዳ ነው የሚሄደው እና ምንድን ነው ዞሮ ዞሮ በቫይረሱን ተቆጣጥሮ ተነስቶ ቤተሰባቸው ላይም መስራት አለባቸው። እንደ እኔ ማለት ነው፣ እኔ እዚህ ጋር ያሳለፍኩትን ህይወት እኔ ያሳለፍኩትን ለእኔ ለልጆቼ ብቻ አይደለም ለሌሎች ልጆች ለጓደኞቻቸው እመክራለሁ። በዚህ እድሜ ላይ ይሄ ነገር ይከሰታል። ምክንያቱም ያንን ወጣትነት እነሱም ያሳለፏቸው ወጣትነት አውቀዋለሁ። የቱ እድሜ ላይ ምን እንደነበረ የቱ እድሜ ላይ ምን እንደነበረ የራሴን የህይወት ተሞክሮ ነግራቸዋለሁ። በዛን ሰዓት እናቶችን እመመክረው ልጆቻቸውን የሚውሉበትን በቃ ማወቅ አለባቸው። አንደኛ የራሳቸውን ልጆች ማወቅ አለባቸው። ሁለተኛ ነገር ደግሞ ጓደኞቻቸውን ማወቅ አለባቸው። ያለበለዚያ እኛ ዛሬ ያለንበት እንዳለ ሆኖ ነገ ልጆቻችንን የማንከታተል ከሆነ እኛ ያለንበት ሁኔታ ላይ ልጆቻችንም ሊደርሱ ይችላሉ። ግን ልጆቻችን ላይ መስራት አለብን። በመጀመሪያ አእምሯቸው ላይ መስራት አለብን። አእምሯቸው ላይ ከሰራ ሁልጊዜ ያንን ነገር ትናንትና ስንነግራቸው ሲጠሉት የነበረውን ነገር ዞሮ እንዳያገኙት አእምሯቸው ላይ ሰርተን እነሱም ደግሞ ለሚወልዷቸው ልጆች አእምሯቸው ላይ በልጆቻቸው ላይ እየሰሩ ይሄዳሉ እና የኛ ትልቁ ማድረግ ያለብን ቤተሰቦቻችን ላይ መስራት አለብን። እኔ እናቶችን የምመክረው በተለይም በቤተሰቦቻቸው ግልጽ የሆነ ውይይት እንዲኖር። ምክንያቱም አንዳንድ ጊዜ ልጆች ቤተሰቦቻቸው ምን አይነት ሁኔታ ላይ እንዳሉ ሳያውቁ እነሱን ያልሆነ ቦታ ውስጥ ሊዘፈቁና ያልሆነ ችግር ውስጥ ሊገቡ ስለሚችሉ ቤተሰብ የራሱን አስተዋጽኦ ማድረግ አለበት። የራሱን ስታትስ መንገር አለበት። ለራሳቸው ተጨንቀው መድኃኒት ደብቀው እየወሰዱ ልጆቻቸው እንዳይሰሙባቸው የሚያደርጉ ቤተሰቦች አሉ። እነዛ ልጆችስ የቤተሰብን ማንነት ካላወቁ እኮ እነሱም ለእንደዚህ አይነት ነገር ተጋላጭ ሊሆኑ ስለሚችሉ ግልጽ የሆነ ውይይት መንገር ያስፈልጋል። በተለይ ከ15 ዓመት በላይ ለሆኑ ልጆች የቤተሰብ ውጤት መታወቅ አለበት። የቤተሰብ ውጤት ካወቁ እነሱ ደግሞ የራሳቸውን መንገድ የሚያስተካክሉበት ያልሆነ ቦታ እንዳይወድቁ የሚሆኑበት ሁኔታ
ይፈጠራል ማለት ነው። በጣም አመሰግናለሁ ጊዜያችሁን ሰጣችሁን ለምድና ተሞክራችሁን ስላካፈላችሁ ጅጋር ጋር አመሰግናለሁ። ተመልካቾቻችን እንግዲህ ለዛሌ በተለይም ደግሞ ቫይረሱ በደማቸው ኑሮ ልጆቻቸውን ያሳደጉ እነሱን ማህበረሰቡን ያስተማሩ የለተ ለተዮታቸውን እየመሩ በጣም በጥንካሬ ምሳሌ የሆኑ እናቶች ጋር ነው ቆይታ ያደረኩት። አብራችሁ ስለሆናችሁ ጅጋር ጋር አመሰግናለሁ።